በኪርቆስ ክፍለ ከተማ ወረዳ 9 አካባቢ የሚኖሩ ዝቅተኛ ደረጃ የሚኖሩ የኛው ኢትዮጵያውያን ኢትዮጵያውያን ወንድሞችና እህቶች ወጣቶች ህጻናት አዛውንት በአጠቃላይ የዛሬው ዕለት እንግዲህ እንደተባለው በኑሮ ውድነት ምንም እንኳን በዚህ የሚፈታም ባይሆንም ለጊዜው ላጋጠመው ችግር ቢያንስኛ የራሳችንን እኛም እንደ ኢትዮጵያዊ ባጋጣሚ ከደና ቤተሰብ ተወልደን እንዲደረጃ ሆነ እነዚህ ደግሞ ህጻናትና ወጣቶች ደግሞ እንደድል ሆኖ እንደዛ ሆነ ስለዚህ ያጋጠመው ችግር ቢያንስ የመጀመሪያው እንትናችን ማድ ማጋራት የሚለውን በአጠቃላይ በአገራችን በመንግስትም የተጀመረውን እንትን እኛም የዛው አካል አሻራችንን ለማሳረፍ እንዲሁም ደግሞ ያለንን የውስጥ ስሜት እኛ ሶስት ጊዜ እየበላን እንዲህ አይነት ሁኔታዎችን አትሊስት ማገዝም አለብን አራያም መሆን አለብን በሚል ነው ዛሬ እንግዲህ የማድ ማጋራቱን የመጀመሪያውን ያደረግነው በቀጣይነትም የምናረገው ነው የሚሆነው። ይህንን ያሉት የአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት ፕሬዝዳንት ወይዘሮ መሰንበት ሸንቁጤ በዝቅተኛ የኑሮ ደረጃ ለሚገኙ ዜጎች የማዕድ ማጋራት የምሳ ግብዣ መርሃ ግብር በኤግዚቢሽን ማዕከል በተካሄደበት ወቅት ነው። አዲስ ቻምበር ማህበራዊ ኃላፊነቱን ለመወጣት የክረምት ፕሮጀክት ቀርጾ እየተንቀሳቀሰ ይገኛል። የግሉ ዘርፍ ጥምረት በኑሮ ውድነት በሚል በአዲስ አበባ ከተማ ያሉ ረዳት ያጡ ዜጎችና ዝቅተኛ ደሞዝ ያላቸውን የኩባንያ ሰራተኞችን ታሳቢ አድርጎ መደገፍ አንዱ የፕሮጀክቱ አካል ነው። ይህንን መሰረት በማድረግ በቂርቆስ ክፍለ ከተማ ወረዳ 9 በዝቅተኛ የኑሮ ደረጃ ለሚገኙ 500 ለሚሆኑ ዜጎች በኤግዚቢሽን ማዕከል የማዕድ ማጋራት አካሂዷል። የአዲስ ቻምበር ፕሬዝዳንት ወይዘሮ መሰንበት ሸንቁጤ በዚህ ወቅት እንዳሉት በዝቅተኛ የኑሮ ደረጃ ለሚገኙ ዜጎች ምግብ ማጋራት የምክር ቤቱ የአጭር ጊዜ እቅድ አካል ነው። በአጭር ጊዜው ስናይ በአንዴ ልንደርስ የማንችልበትን ሁኔታዎች ሊደርሱ የማይችሉበት ሁኔታዎች የግዴታ የሰው ልጅ ያው እንግዲህ መብላት አለብን። ስለዚህ እኛም እንደምንበላ ሁሉ ይሄንን በአጭር ጊዜ እንደዚሁ የማዕድ ማጋራቱን እናደርጋለን። የምክር ቤታችን አባላት ነጋዴዎች በአጠቃላይ ወደ 20,000 በላይ የነጋዴዎች አሉን። እነኚህ አጠቃላይ በህብረተሰብ በኩል ያለውን ችግር ካልፈቱ በስተቀር የአመረቱትን ምርት ለማን ነው የሚሸጡት? ለህብረተሰብ ነው። ህብረተሰብ እንደዚህ እየተጎዳና አቅም የሌለው ህብረተሰብ ከፈጠርን ያንንም ማድረግም አይችሉም። እንዲሁም ደግሞ በአጠቃላይ እንደ ዜጋም እንደ ኢትዮጵያዊ እርስ በርሱ መተጋገዝም አለበት የሚለውን አላማ አለን። በዚህም ምክንያት ይሄ ነገር ስናስብ እንደ ምክር ቤት ያለንን በህብረተሰብን የማገዝ ግዴታ ብቻ ሳይሆን ይሄን በዘለቄታው ለማድረግ አንደኛ የምክር ቤታችን አባላት በንግድና ኢንዱስትሪ ላይ የተሰማሩ ሁሉ እንደዚህ አይነት በተለይ ለእነኚህ ሰዎች አቅም ያላቸው በስራ ላይ መሰማራት አለባቸው ብለን እናምናለን። በቀጣይም ምክር ቤቱ ይህንን በጎ ዓላማ እንደሚያከናውን የጠቆሙት ፕሬዝዳንቷ በመካከለኛና በረዥም ጊዜ እቅድ ደግሞ አቅም የሌላቸው ስራ አጥ ወጣቶችን በተደራጀ መልኩ የስራ እድል ፈጠራ የማመቻቸት ስራ ይሰራል ብለዋል። ስለዚህ በአጭር ጊዜና ማነው በመካከለኛና በረዥም ጊዜ የምናስበው በተለያዩ ፕሮጀክቶችን እየቀረጽን ፈንድ ገንዘብ እናገኛለን ብለን እናምናለን። እስካሁንም የታገዝንበት ያለንበት ሁኔታ አለ። እነዚህን ሰዎች አንደኛ ራሳቸውን ስራ ፈጥረው ለመጓዝ የሚፈልጉትን በሀብትም ማገዝ፣ ሁለተኛ አቅም የሌላቸውን ይህንንም ደግሞ ለሁሉም ማድረግ ስለማንችል አባሎቻችን እንዲህ አይነት ኢትዮጵያን ዜጎች ብዙ አቅም እናንትን ያላቸው ወጣቶችን ትምህርት ጨርሰው የተቀመጡ አሉ፣ በተለያየ ደረጃ ያሉ እውቀት ያላቸው ሁሉ አሉ እና በተለያዩ ኢንዱስትሪዎች ውስጥ ገብተው እንዲሰሩ በማድረግ አንደኛ የምናገኘውን ፈንድ ትራንስፖርታቸውን፣ ምግባቸውን በመሸፈንኛ የተወሰነ ገንዘብ ፈንድ እያሰጠናቸው እዛ ገብቶ እንዲሰሩ ማድረግ። የአዲስ ቻምበር ዋና ጸሐፊ አቶ ሺበሺ ቤተ ማርያም በበኩላቸው ከምሳ ምገባ በተጨማሪ ደረቅ ምግቦችን እንደ ፓስታ፣ መኮሮኒና ዘይት የመሳሰሉ ምግቦችን ከከተማው አስተዳደር ጋር በመቀናጀት ለአቅመ ደካሞች እንዲደርሳቸው ይደረጋል ብለዋል። እንደ ንግድ ምክር ቤት በምጽዋት ድህነት አይቀረፍም። እንደ ንግድ ምክር ቤት በዳረጎት ሰዎችን በዚህ አይነት መንገድ በመደገፍ የሚደረጉ ስራዎች ዘላቂ ናቸው ተብሎ አይታመንም። ቋሚና ዘላቂ ሊሆን የሚችለው በኢኮኖሚ ፖሊሲ፣ በኢኮኖሚ ልማት ላይ በሚደረጉ ስራዎች የሚደረጉ ስራ
دل فتران يسرات النسل مقرف مرسامة النسل مجمر مرسن بميقبا لهزبون دي درسان يمي درقو سراوچن مدرقنا چطر لقود ميونت مكر بيتو ماهبراوي على فينتون لما وطات كفتن يا تكرة ساتو يسرع مهونون يتقموت وان نسعفيو بزكتن يا دموز لمي تداد درو يا كوباني يا سراتن يوچم بدموزات شولي دقوما اندي اغنيو ان سرالن بلوال أبلو تشاتين بمان كساكس بعد كتاي من هذا الرجال شو سرعة تشنجدي بكوبان يو تشوس تعلو ثقتر سرعة تنجح يالتنا قرننا أدبا ويالو تا بيسات شغل ثامو كوي كوي يا رهاب look I'm not talking about poverty جن رهاب بيسات شو درس يالو بتشو سرعة تنجح شو مالونا يا فابريكا بالا بيسو تشوس راس كاجو تشون بمان قبوات لأنذي سرعة تنجح كفابريكا بالبيتوتشو نسلاس كاجوتشو درجيتوتشا تشو تكترو يميجنيو باتشو دموزاتشو لاي دغوما يادرغو يولترو سستور قلباتشو نديادرغو يمن سرا بروغرام يا قيرقوس كفلا كتما وردا 9 مكتل وانا سرا اسفصامينا يا سرا انتربرايز اندستري لما صفات بيت حلافي وزرو ورقنش بيردا لاديس تشامبر بابغو ادراغو تكبارات مسغاناتشون اقربوال بتليم بوطاتوچ سرا ادل فطرا زوريا كاديس تشامبر غار بغارا لمسرات مزجاجيتاچون تناغروال اساچيو اندالوت كمغبا مرها غبرو بتچماري سرات وطاتوچن بتدراجه ملكو ود سرا بميغبوبت هونيتا كاديس تشامبر بروجكت غار بغارا مسرات زلاقي مفتيه يمياسغنينو بلوال بزيوها بكن سلاماچو يبزا